سلام ተመልካቾቼ የትግስግማ ቤተሰቦች የማክባ ቤተሰቦች እንዴት ናችሁ? እንግዲህ ዛሬ የመጨረሻውን ክፍል ወደ እናንተ ላደርስላችሁ ነኝ። እንደ ባለፈው እንደተከታተላችሁት የጉድፈቻ አባቴ ራግኝቻለሁ። እንዳያችሁት ነው ትንሽ አመም ማድረጉብኝ ጎስቀል ብሎ ቢሆንም ማግኘት የራስ ትልቅ ደስታ ፈጥሮልኛል። እናንተም በሰጣችሁኝ አስተያየት እንኳን ደስ አለሽ ብላችሁኛል። በጣም አመሰግናለሁ። እንኳን አብሮ ደስ አለ። አሁን ደግሞ የቀረችኝ እናቴ ናት። እሷ ከአሜሪካ መጣለች። እንደውም በመሐከል ላይ ረዘም ያለ ጊዜ ቆይቼባቸው ትንሽ አኩርፎኛል። በመከራ ነው የታረቅኳቸው። አገኘንሽ ብለን ስንደሰት ሳንጠግብሽ እንደገና በዛ ትጠፊያለሽ ያሉኝ፣ እኔ ደግሞ በስልክ ደውዬ ከማጨናነቃቸው በአካል ሲሄድ ይሻላል ብዬ እያሰብኩኝ ስለነበር ማለት ነው። ስለዚህ ዛሬ እናቴን ላገኛት ልሄድ ነው። ስኬት ደግሞ ያው እዚች ላይ አገልግል ሰራ ነው። እዚህ ጋር እንደምታዩት ቆንጆ የስንዴ ዳቦ ጋግሬላችኋለሁ። ይኸውላችሁ እንደሚያምር እያችሁ ታረፍ ቆንጆ ዳቦ ጋግሬያለሁ እና እችን ይዤላቸው እሄዳለሁ። ይህን ብቻ ደግሞ አንድ አገልግል ይዤ እሄዳለሁ። ሁለት እጅ ድፎ ዳቦ አለች። ሌላ ደግሞ ምን እንደማመጣ አላሳያችሁ። ያበሻረቄ በገጠር ድፎ ዳቦ እናቶች ይዘው ሲሄዱ ብቻውን ይዘው አይሄዱ፣ ያበሻረቄ ይዘው ይሄዳሉ። ስለዚህ እኔ ደግሞ የአባቶች ልጅ ነኝ ብያችኋል አይደለም። የገጠር እናቶች የሚያደርጉትን ባደርግ ደስ ይለኛል። ከፊታችን ደግሞ መጪው ትንሣኤ ነው። ለትንሣኤ ደግሞ ስጋ ይበላል፣ ትንሽ ሆድ መታመም ይኖራል። ስለዚህ እቺ ሳትበዛ አንዳንድ መለኪያ ፉት ቢሉባት እቺ የበዓል ሆዳቸው እንዳትታመም ትረዳችኋለች ብዬ ስላሰብኩኝ ነው። ስለዚህ እቺ ከፊቼ ነው ያስመጣሁት። በነገራችን ላይ እህል በእህል የተሰራ ንጹህ የሆነ ቤት ውስጥ የተሰራ አረቄ አግኝቼ ነው እና ይኸውላችሁ የፊቼ አረቄ ድፎ ዳቦና አገልግል ቋጥሬ ወደ ጉድፈቻ እናትና አባቶቼ ልሄድ ነው ማለት ነኝ። ያበሻ አረቄና ከልጆቼ ጋር ልጆቼን ሄጄ ልጆችሽን ማምታሽ አሳየን ስላሉ ይህንን እንግዲህ አሸክሚያቸው በጋዜጣ ጠቀልላትና ወደዛ ይሄዳሉ። አሁን አገልግሌ ልሰራ አረቄ አረቄ እንዳረሰኝ ነው ደግሞ አገልግሉን ቆንጆ የጾም ሽሮ ምስር ምናምን ከተሰራ ማሳያችኋለሁ። አሁን ላስር ነው። ና ላሳያችሁ። ይኸው እዚህ ጋ ሽሮ እየተሰርታለች። እዚህ ጋ ሽሮ አለ። እዚህ ጋ ደግሞ ድንች አለ። ድንች አዘጋጅቻለሁ። እዚህ ጋ ደግሞ ምስር ወጥ፣ ይኸው ምስር ወጥ ተዘጋጅቷል። እዚች ጋ ደግሞ ጎመንና ካሮት ተዘጋጅቷል። እዚህ ጋ ደግሞ ይኸው ቀይ ስር አዘጋጅተናል። ቀይ ስሯ ትንሽ አነስ የምትል ይመስለኛል፣ ግን ከድንቹ ጋር ቀላቅልና ቆንጆ መልክ ነው የምፈጥረው ብዬ ነው የማስበው። ትንሽ ነች እችኛ የሆነችው፣ ትንሽ አልነበረም። ልጆች የበልቶት በጣም ስለሚወዱት ከተሰራ ላይ በልቶብኝ ነው። የልጅ እናት ሲኮን እንግዲህ የልጅ ቤት ሲኮን እንግዲህ ይሄ ነው። ስለዚህ ይኸው እዚች ጋር ደግሞ ጥቁር ጤፍ አዘጋጅቻለሁ። አሁን ማሰር ልጀምር ነው። ደግሞ ሽሮ ይነዝች ላይ ፈሰስ አረጋታለሁ። ስለዚህ አሁን ይሄ የመጨረሻዬ ነው። አሁን እንጀራዬን ሽፍን ላደርግ ነው። መጀመሪያ አደረኩት ምስር ነው። ይሄው መጨረሻ ይችን አድርጊያታለሁ። ከዛ ይሄው ከላይ ያለችው እንደማጣበቂያም ስለምንጠቀማት ይሄው እንግዲህ እናት አባቶቻችን እንዳስተማሩት አገልግል ቁጥር አድርጌ ወደ እናትና አባቴ ጋር ልሄድ ነው። ያሽ ቆንጅት፣ አይ አንቺ ኪያ ሄድ ተሸከሚና ሂጂ። ሳሉ ጭንቅላት ያሽ፣ ከዛ ደገፍ ያሽ። ጎበዝ መያዝ አቅትሻል? ይሄ ጎበዝ ጎ ሂጂ። ከዛ ትቀበያት ያሽ ቆንጅት ጎበዝ።
ناتي ناتي تمسكن ناتولو نا تولو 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 تومي تومي نا يس تنقلات لي صالون ارغنا عندنياچ نوطال جو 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 اركي كارا ني كونجو يا كنتي تمركاچو تشو لبس ينكير يمطال قطتا وبزو ود ناتنا باتيكا ፋፈሽ ብለን ወደ ጉድፈቻ እና ተናባት ይቀየርኩንስ ላይክ ሰብስክራይብ ሼር ማድረጋችሁን አትርሱ አብራችሁ ሁሉ ተመልካቾቼ እንደምታዩት ከቅድም ጀምሬ እስካሁን እየተጓዝኩኝ ነው እንዳይጠፋኝ ብዬ በማፕ ነው እየሄድኩኝ ያለሁት ምክንያቱም ይጣፋብኛል ብዬ አሰብኩ ወደዚህ ጋር ወነት ለመናገር ግራ ገብት ስለሚለኝ ማለት ነው አንድ ሰዓት ተኩል ይፈጅብሻል ብሎኝ ነበር አሁን እንግዲህ ከተጓዝን አንድ ሰዓት ሊሞላን ትንሽ ነው የቀረን እየደረስኩኝ ነው ብዬ አስባለሁ ልጆቼን ይዤ ሄጄ እዛ እናትና አባቴ ላስመርቅ ላሳያቸው ስለፈለኩኝ ነው እንግዲህ አባቴን ይዤ መጣለሁ ብዬ ነበር ብያልኩት ግን አሁን ልጆቹ ማግኘት ስለፈለጉ እነሱ ዛሬ ቀድሜ ልሰራቸው ብዬ ነው እንጂ አባቴ እናሱ ማገናኘታችን አይቀርም አባቴም ሁሌ ነው የሚጠይቀኝ እንደው በህይወት ኖሮ እንኳን በመስማቴ በራሱ ደስ ብሎኛል በአካል ደግሞ እግዚአብሔር ሲፈቅድ እንገናኛለን ብሏል እሱ ማስቀደም ነበረብኝ ግን ቶሎ ልጆችሽን አሳየኝም ስላሉኝ ለዛ ብዬ ነው ዛሬ ልጆችሽን አሳያቸዋለሁ ከዛ በሚቀጥለው ደግሞ አባቴን ይዤ እሄዳለሁ አባቴን ብቻ አይደለም ደግሞ ያወራችሁ ነው ሲትዩዋ እሺ እና በዚህ ጋር ነው አይደል ፍለፊት የምታሳየኝ እና አባቴንም የአክስቴንም ነው ምክንያቱም ድጋሚ መምጣት ፈልጋለሁ ብላኛለች አክስቴን ስለዚህ ሁለቱን ይዣቸው መጣና ደግሞ የነሱን እስቲ የዛን የነበረውን የሚያስታውሱትን ነገር እሺ ይሄንን ይመስላል እንግዲህ ይኸው ይሄድን እስካሁን ድረስ በቃ አብራችሁኝ ሆኑ ሰብስክራይብ ላይክ ሼር ማድረጋችሁን አትርሱ አትርሱ እስቲ እምታዩት ብዙ ናችሁ ሰብስክራይብ አረጋችሁት ግን ጥቂቶች ናችሁ አድርጉ አይቆጥሩም እኮ ጨቆን ጨቆን አድርጓት ጫን መጨቆን ለካ ጫን ጫን አድርጉ ሰብስክራይብ ላይክ ሼር ማድረጋችሁን አትርሱ ጉዞ የጉድፈቻ እናቴን ለማግኘት ኦሬዲ አግኝቻቸዋለሁ ለመገናኘት አባቴን አግኝቻለሁ ልጆቼን ግን እንደ አዲስ ላስተዋውቃቸው ነው አብራችሁኝ ሆኑ መልካም ቆይታ Yeah.
ايه حسابي يا ريت.